ዛሬ ላይ ግን ይሄ ማመን ያቃታችሁ እናንተ የምታውቁኝ በንጽህናዬ፣ በጥሩ ስራዬ፣ በጥሩ ነገሬ ነው። ይህም ንጽህና ነው። የራሴ የግሌ የሆነ ፍቅረኛ ይዣለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አይ እኔ በጣም ደህና ነኝ፣ አልሐምዱሊላ። ዛሬ እንግዲህ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቦች እንድትሆኑ በአክብሮ ተጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ ነው ማመሰግነው። ዛሬ እንግዲህ በዚህ አጭር ቪዲዮ መጥቻለሁ። ይሄ ቪዲዮ የተንቢን ወይም ደግሞ ለምለምን ይመለከታል። አሁን ከመሸ ከደቂቃዎች በፊት አንድ ሰበር ዜና እንግዲህ አሰምታን ከላይ ወጥታለች ማለት ነው። ይሄ ምንድን ነው? እኛ ብዙ ጊዜ ለምለም የተንቢ ያው በዩቱብ አሊያም በሶሻል ሚዲያ እናቃታለን እና እንደዚህ በድፍረት ወጥታ ይሄ ፍቅረኛ ነው ብላ በአካልም ይሁን በቪዲዮ አስተዋውቃን አታውቅም። ነገር ግን አሁን ከመሸ ከካሜራ ጀርባ ፍቅረኛዬ ነው እና ከውጭ ሀገር ነው የመጣው፣ የፖለቲካል ችግር ስላለ በካሜራው መቅረብ አይፈልግም ብላ በድምፅ እንግዲህ አስተዋውቃለች ማለት ነው። በዛም ሰዓት ደግሞ ኮመንታተሮች አሊያም ደግሞ ተመልካቾች ውሸት ነው፣ ፕራንክ ነው፣ አንቺም እንደዚህ ጀመርሽ ምናምን እያላችኋት ነበረ ማለት ነው። ምክንያቱም ለመጀመሪያ ጊዜ እንደዚህ ስትል ስለሰማችሁ ይመስለኛል ማለት ነው። ውሸትም ይሁን እውነት ያው ምንም እናውቀው ነገር የለም። ማየት ማመን ነው የሚባል ነገር አለ። ሁኖ ስናየው ደግሞ እውነት ነው እንላለን። አሁን ለጊዜው ግን ያው 50-50 አድርገን እንይዘዋለን ማለት ነው። በሰዓቱ ሁኖ እውነት ከሆነ እውነት ነው፣ ካልሆነም ደግሞ እንዳፍሽ ያድርግልሽ። በቅርቡ የራስሽን ሰው አጠገብሽ፣ የቀኝ ጎንሽ ቀጭ አድርገሽ ወይም ቁጭ አድርገሽ የራስሽን ህይወት መስርተሽ የምናይሽ ያድርገን፣ እንዳፍሽ ያድርገው እንላታለን። ነገር ግን እውነት ለመናገር እውነት ከሆነ በጣም ደስ ይላል። ማለት ማናችንም ቢሆን በተለይ ስደት ላይ የነበርን እህቶች አሊያም ደግሞ ከሀገር ውጭ የነበረን ሰርተን አገር ላይ ገብተን የራሳችንን ህይወት መኖር ማለት በጣም የሚያስደስትና ደስ የሚል ነገር ነው ማለት ነው። እና ለምለም ደግሞ እስከዛሬ ያው ስራ ላይ ናት፣ ትጠገራለች፣ ትወጣለች፣ ትወርዳለች። እንደ ሌሎቹ እንኳን እኔ ሳያት ሌላ ያልሆኑ ቦታዎች እንኳን መናያት አይደለም፣ ወይ ከፋሚሊ ጋር ናት አሊያም ደግሞ ከስራ ቦታ ናት፣ ወይም ከቤተሰብ ጋር ወይም ደግሞ ከእህት ወንድሞቿ ጋር ስትዝናና ነው የምናያት። እና ለብቻዋ እንኳን እንደዚህ ወጥታ ስትዝናና ምናምን አላየናት። በዚህ ሳይዱ እውነት ለመናገር እኔ ደስ ትለኛለች ማለት ነው። ማለት ጊዜያቸውን ያልሆነ ቦታ ከሚያቃጥሉ ሰዎች አይደለችም። ጊዜዋን በአግባቡ የምትጠቀምና ሽቀላ ላይ ደግሞ በጣም ወጥራ የምትሰራ ልጅ ናት ማለት ነው። እና ዛሬ ከመሸ እንግዲህ ያው የራሴ ሰው ነው ተዋወቁት ብላ እንግዲህ እየሳቀች 32 ጥርሷን እያሳየች መታለች። እና ለምለም የተንቢ የስራ ባልደረባችን ደስታሽ ደስታችን ነው፣ እንኳን ደስ ያለሽ፣ ደስታሽን ያዝልቅልሽ ማለት እፈልጋለሁ እንደ አንድ የሶሻል ሚዲያ ተመልካች ማለት ነው። እና በጣም ደስ ብሎኛል። እና ብዙዎቻችሁ ደግሞ ብሩኬ ወይም ደግሞ ወንድሟ ነው እያሉ ነበር። እውነት ለመናገር እኔ ወንድሟን እስከዛሬ በእንትኑ ሰምቼው አላቅም። እና ማለት ድምፁን ሰምቼው አላቅም፣ ጀስት ቪዲዮ ላይ ምናምን አየዋለሁ፣ ግን አልከታተልም ማለት ነው። እና እንዴት ነው ወንድሟ ነው እንጂ ፍቅረኛው አይደለም ያላችሁ ሰዎች አላችሁ፣ የብሩኬን ድምፅ በደንብ የምታውቁ ሰዎች ማለት ነው። እኔ እንዳልኳችሁ የብሩክ ወንድሟ ድምፁን አላቀውም ማለት የሆነ በቃ እንትን አላርኩትም አልሰማሁትም ማለት ነው። እና የምታውቁ ተመልካቾች ይመስለኛል፣ ይሄማ ድምፁ ብሩኬ ነው፣ ስለዚህ ባሌ ሳይሆን አሊያም ፍቅረኛ ሳይሆን የብሩኬ የወንድሞች ድምፅ ነው እያላችኋት ነበረ። እንደዚህም ደግሞ አንዳንዶቹ ፕራንክ ነው እያሉ ነበረ። እና ፕራንክም ሆነ እውነትም ሆነ እንዳፍሽ ያድርግልሽ ነው የምንላት። እና እርግጠኛ ነኝ ብዙዎቻችሁ አሊያም ሁላችሁ ማለት ይችላሉ ለምለምን እንደ ሌሎቹ ከስደት ገብቶ የራሳቸውን ህይወት እንደኖሩት እህቶች አግብታ የራሷን ህይወት ስትኖር ልታዩት ትፈልጋላችሁ፣ ወይም ደግሞ እንድትኖር ትፈልጋላችሁ ማለት እንደ አንድ ተመልካች እንደ አንድ እህታችሁ ስለምታዩት ማለት ነው። እና ማንም ሰው ለአንድ ሰው የሚመኘውን መልካም ነገር እናንተም ትመኛላችሁ። ይሄ ደግሞ የሁላችንም ምኞት ነው። ለምለም አግብታ የራሷን ህይወት ብትኖር ደስ ይለናል። በቃ ኃላፊነት ወስዶ የራሷን ህይወት ኖር ደስ ይለናል። ና ዛሬ ይኸው ሀቢቢ ቀልቢ ምናምን ምናምን ረስ
ስንት ያልሰማሁት የፍቅር ቃላቶች አሉ። ስንት ያልሰማሁት ማለት ነው። በቃ አወረደችበት እኮ በአንድ ቀን ሶሻል ሚዲያ ላይ ይዛልን መታ። አወረደችበት አይገልጸውም። አወረደችበት። ይሄማ እናቱ የመረቀችው ነው። ለማንም ስትል ያልሰማ ነው። ሆዴ ኩላሊቴ አይ ላቭ ዩ ምናምን እየተባባሉ ሁላ ነበር እኮ የሆነ ሰዓት። እንዲሁም ሳይለንት አድርጎ ምን እንደሚያደርጉ አላውቅም። ሳይለንት አድርገውት የሉም ሰዎቹ፣ ሌላ ዓለም ውስጥ ገብቷል። ና ኮመንታችሁን እያነበብኩኝ ኧረ ምንድን ነው እየሆነ ያለው? እኛን እዚህ ቁጭ አድርጋችሁናን እያላችሁ ነበር። እና ማለት ነው ተመችቶኛል። ለማንኛውም እና ያዝልቅልሽ፣ ህጋዊ ደግሞ ያድርግልሽ ማለት እፈልጋለሁ። ያው ህጋዊ ያድርግልሽ ስል ምን ለማለት እንደፈለግኩኝ ገብቷችኋል ማለት ነው። እና እንደ አፍሽ ያድርግልሽ፣ ወይም ደግሞ በቃ ባሌ ነው፣ ፍቅረኛዬ ነው፣ እጮኛዬ ነው ብለሻል። እንደ አፍሽ ባልሽ ያድርግልሽ፣ እጮኛ ያድርግልሽ። እና ደስታሽ ደስታችን ነው። በዚህ አጋጣሚ ያው ለሰርጉ ከጠራሽን እንመጣለን። ቡታጀራ ወይም ደግሞ ባህር ዳር ላይም ከሆነ አሊያም ደግሞ ከሀገር ውጭም ከሆነ እንመጣለን። ሰርግ በጣም ነው የምወደው እና ሰርግ ተጠርቼ የቀረውበት አጋጣሚ የለም። ትኬትም ቆርጬ ቢሆን ቡታጀራ መጣታለሁ። ብቻ ለሰርግ ጤነኝ የስራ ባልደረባዬ እና የስራ ባልደረባዬ ደስታሽ ደስታዬ ነው፣ ደስታሽ ደስታችን ነው። በጣም ደስ ብሎናል። እውነት እንዲሆን አሊያም ደግሞ እንደ አፍሽ እንዲሆን ደግሞ እንመኝልሻለን። ግን ብዙዎቹ ፕራንክ ነው፣ ውሸት ነው፣ እየቀለደች ነው ምናምን እያሉ ነበርና አሁን ከመሸ በነገራችን ላይ ዛሬ በጣም ደሳስ የሚሉ ነገራቶች እየሰማን ነው። አገራችንም ላይ እንዳያችሁት አሊያም እንደሰማችሁት የአባይ ግድብ በተመለከተ ዛሬ በጣም ደሳስ የሚሉ ነገራቶች አሉ። ከዛ በተረፈ ደግሞ እንግዲህ ለብዙ ጊዜ ሲያስጨንቀን ሲያሳስበን እንቅልፍ የነሳን የነበረው የእህታችን የለምለም ወይም የተንቢ ጉዳይ እንግዲህ መላ ተበጅቶለት ይሄው ፍቅረኛ ይብላል ላይቭ ላይ ዛ መታ ከች ብላ አስተዋውቃለች። በሌላ በኩል ደግሞ ማለት ነው ማን ነው የሚባል አንድ ልጅ አለ፣ ጆን የሚባለው። ጆንን ለመበቀል ነው ጆን እንደዚህ ስላረገ አንቺም እንደዚህ ልታረግ ነው ብላችሁ ከጆን ጋር ራሱ ያያያዛችሁ ሰዎች አላችሁ። ኧረ ተው፣ የማይገናኝ ነገርም ባናገናኝ መልካም ነው ብዬ አስባለሁ። አሁን ደግሞ እንደዚህ ሲሰማ ልጁ ምናልባት ሌላ እንትን ውስጥ እንዳይገባ፣ ሌላ ዓለም ውስጥ እንዳይገባ ብዬ ፈራለሁ፣ ጆን የሚባለው ማለት ነው። እና በቃ በጣም ደስ ብሎኛል። እህታችን ለሚያዝ ልቅልሽ ማለት ንፈልገው ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ደስታዬን ሳልገልጽ ለስራ ባልደረባ ይቺ ቀን አትለፍ ብዬ በጣም ቢዚ ነኝ። ነገር ግን በቃ ይሄንን መልእክት ላስተላልፍ ብዬ ነው። ይሄን ቪዲዮ ለየተንቢ ወይም ደግሞ ለለምለም አድርሱልኝ። መልካም የትዳር ዘመን እመኝልሻለሁ። ውለዱ፣ ክበዱ፣ ለቁም ነገር ያብቃችሁ እላለሁ። በቃ ይሄ ነው እና መልካም ምኞታችሁ ተመኙላት። እንደ አፍሽ ያድርግልሽ በሏት። እውነት ለመናገር እኔ ለምለም የራሷን ህይወት መስረታ አግብታ ምናምን ባያት ወላሂ ደስ ከሚያሰኙ ሰዎች ውስጥ እኔ አንዷ ነኝ፣ እንደ አንድ ሰው ማለት ነው። ከቤተሰብ ጡል ጡል ልል ነው እንዴ? ሰውስ ምን ይላል? ገባችሁ? ባሏስ ይላሉ እና ሰርግ በምደግስ ሰዓት ጓደኞች ይጠራለሁ። ብዙ ቀረጻ ይኖራል፣ ብዙ ቪዲዮ ይኖራል እና ጓደኛዬ ወይንም ፍቅረኛዬ የወደፊት ባሌ ደግሞ ምንም አይነት ካሜራ ቀረጻም ሆነ ምንም አይነት እንደዚህ አይነት ሶሻል ሚዲያ አይፈልግም። ስለዚህ ምንድን ነው ያው የቀለበት ፕሮግራሜን በሱሱ ከፋሚሊ ጋር በመሆን እፖስትላችኋለሁ ከዛ በራሴ ቤት እያለኩኝ ደግሞ ብዙ ነገሮችን አሳያችኋለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ባይ ታሰናብታችኋለሁ። ባይ ጉድ ናይት ኖ አንተ ራስህ ነህ እኮ ቻው የምትላቸው። ቻው ስትላቸው እነሱ ናቸው የሚያመሰግኑ።